ሰላም ይሄ ቤተሰብ ጨዋታ ነው በቡራ vlog ብቻ ሁላችሁ ትመጣላችሁ ዝነኛ ሀብታም ታዋቂ ትሆናላችሁ በየዙሩ አንድ ተከታታይ 5 ጊዜ አሸነፈ የፈለገበት መግባት ይችላል ምክንያቱም የታክሲ 5 ብር ነው እሺ እንጀምር መንጁ ሳራቲ ማጅራት መቼ ሌባ ሁለተኛ ጥያቄ ጃኬት ኮፍያ ሞክር ጊሎ ካሳ አዲዳስ በጣም አሪፍ እሺ ሶስተኛ ጥያቄ ያሪነጉ አሽቃባጭ እንግዲህ ያያችሁት ይመስል ነበር እንደወደዳችሁ ተስፋ አደርጋለሁ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ በቀጣይ ቪዲዮ እስከምንገናኝ ድረስ ቻው